ውጭ እንብላ። አቤት ምግብ መስራት በጣም ነው የሰለቸኝ። ሰርተም ተብራናት መስሎ ሰላምም እንደዛናል። እናንተ ልጆች የብር አጠቃቀማችን ላይ መጠንቀቅ አለብን። እንደ የቤት ኪራይ እኮ እየደረሰብን ነው። ዝማቲያት በዛ ላይ ሱሷ እንደ ንግድ ባንክ ህንጻ ጣሪያ ሊነካ ነው። ጭራሽ ውጭ እንብላ ትላናለች እንዴ? መከረና ምግብ ከቤት ነው ስላችሁ አሻፈረኝ አላችሁት እናንተ መስሎኝ። ዋትስ ቤት በልተና ምን ወጣው? እና የኮሌጅ ተማሪ ነን ምሳቀይ ዘንውጣ እንዴ? በቃ እናንተ ልጆች ጭቅጭቅ ከጀመራችሁ ማቆሚያ የላችሁ እንዴ? በቃ ተውት ምንድነው ታካብዱት? ግን ለምን ነገ ክላስ አንገባ? የምሬን ነው። እዛም እኮ የሚከፈል አይጠፋም። የሚከፈል ማለትሽ ነው? አትታዘቡኝና በዚህ ሰዓት ኮሌጅሽ ወሬት ነው ብትሉኝ ራስ መግቢያውን አላቀው። አንቺ ደግሞ አካብድሽ። ምን ይሄን አል ሁለት ወር ነው ያልገባ ነው? ለነገሩ ከቤት ቦርሳና ደብተር ይዘን የምንወጣው ፋሚሊዎቻችን የቤት ክራይ ማለት የኮሌጅ ክፍያ እንዳያስቀሩብን አይደል? ቆይ ግን ምርቃታችን ሲደርስ ምን ልንሆን ነው? እናታችሁ ተመረቂ ነው ሌላ ምን እንሆናለን? ሳንማርም መመረቃችን አይቀርም፣ ተምረንም መመረቃችን አይቀርም። ይልቅ ቤት ሄደን እንጀምር። እኛ መጨረሻው ይሆናል። ይሄ ሀሳብ ያስማማኛል። እንት አኩሽኝ አዳሜ የብብቲ ጸጉር ሲቆም ድረስ እንደዚህ መርቀነሽ የጨትሽን ኬት እንደምታመጪ እናያለን። በነገራችን ላይ ትልቅ ኤግዛም ስላለብኝ እናንተ ጋር ነው ማድረው አሉ። እኔም አባቴ እንደሚላት ጋር ነው ማድረው ብዬ ነው አስፈቅድኝ። ግን ላይብረሪ እንዴት ነው የምንገባው? ለእሱ ጣጣ የለውም። የአንገት ማስገቢያ ካገኘን እዛ ክለብ ውስጥ የሚጋብዘን እናጣለን። እኔ የምላችሁ ግን በጥናት ሰበብ አድርጋችሁ አንዳችሁ ቤት ስታድሩ ቤተሰብ ደውሎ አይጠይቅም እንዴ? እነሱ ቢዝነሳቸውን ሲያሯጡብን እኛ ትዝ የምንላቸው እስኪ። ያት እንግዲህ እኔን ግን ማሚ ትቆጣኛለች። ልትልኮ ነው። አራም ችግር አለ። ያው እንደተለመደው የአንዳችን እናትና አባት ግድል ማድረግ ነው። ሁሌ ጓደኞች የቤተሰብ ሞተዋል እያልኩኝ ሳልስ ተማሮ ስላት ማዘር ሳባን ነቀር እና የእንቅልፍ ኪኒን ሰትሻት እንደተለመደው ለሊቱ ጫ ሁልጊዜ እሱን ኪኒ ሰጣት የሆነ ነገር ብትሆንብሽ ነው እና ማዘር እንቅልፍ የላትም አልሻ። እኔ ግን በመርቃና ጣራስ ቁጥር ከማድር ለእናቴ እንቅልፍን ኪኒ ሰጥቻ ቦታ ይቀልኝ ወይ በቃ ሰጥቻለሁ መምጣት ሞክራለሁኝ። ግን መግቢያውን እንዴት እናገኛለን? ለሱ አታስቢ፣ ከበርጭ የተረፈች አጠፋም። ዊዱ ግን ለዛሬ ይበራል። አረ ያለ ዊዱ እንዴት ነው ምሽታችን ምሽት የሚሆነው? ጣጣ የለውም። በቃ እዛው ክለብ ውስጥ እንፈልጋለን። አሁን ቀም ቀም አድርጉና በጊዜ ወጣን እንሰየው። የወደኩበትን ሳላጥር ይነጋው ማለት ነው። ቆይ ማነው እዚያ ክፍል ውስጥ ወስዶ ያስተኛ? የኔ አዳር ግን በጣም አሪፍ ነበረ። አንቺ የምር ከዛ ልጅ ጋር ደርስ እንዴ? ቢ ብቻ ግን ስነሳ ዳጠረ ጊዛ ላይ ቁጭ ብሎ አየሁት። በዚህ አይነቱ እኔም ከወንድ ጋር ያደርኩት ማለት ነው። አታሷሹኝ። እኔ ራሱ ትዝ የሚለኝ የሆነ ወንዶች ጠርተውን መሄዳችን ነው። ይሄንና ስልክ ቁጥሩን አስቀምጦልኝ ነው ሄደው። እስቲ ሰላም ያንቺም ኪስሽን ፈተሽ አድርጊ፣ የሆነ ነገር አይጠፋም። አልገባኝም። ቆይ ምን አድርገን ነው? ምን አደረግን ነው የሚባለው? አታሶሽኝና እንደ ትላንትናው ያበደ ምሽት አሳልፌ አላቅም። እኔ ራሱ ከኛ በላይ ስፖንጅ ያለ አይመስለኝም ነበር። ቢሆንም ጥሩ ወንዶች ናቸው፣ ቢያንስ እንኳን ለቁርሳችን አላሳጡን። አረ እናንተ ልጆች ግን ወዴት እየሄድን ነው? ሰላምዬ፣ ለጊዜው እዚህ ነን። ከዚህ በኋላ ደግሞ ያበደ ቁርስ አንጀታችን ላይ ጣል እናድርግና ወደ ፍራሻችን ነው የምንሄደው። ሲያመጣው አንዴ ነው ይላችኋል። ይሄ ነው። ሄሎ፣ እንዴት ነህ ቤቢ? ልደውልልህ ስል እኔም በጣም ናፍቀኸኛል። በቃሽ፣ እኔም ወዳለሁ፣ እደውልልሃለሁ። ባይ። ይሄ ግን ሼባ የሆነ ጎረምሳ ውስጡ አለ። እና ጎረምሳው ምን አለ? ኧረ አታስቡ፣ የዛሬ ወጫችሁ በእኔ ነው የሚሸፈነው። ቤሉዬ፣ እስቲ ቢራውን ይዘሽ ከች በይ። ገና አይደል እንዴ ሰዓቱ? ምን ነው ለመበላሽ ቸኮልሽ? በጊዜ አ ቸኮልሽ ልኮልሽ ብት ቸኮል ጋር መደወል አለብኝ። እኔ ግን ይሄ ነገር ብጠርብኝ ነው የሚሻለው። ምንም እየተስማማን አይደለም ያለው። ያንቺ ደግሞ አንድ ለአንድ ምሮ የጀመር ነው ሚወደኋላ እንደቀረሽ
ምን ሆኛል አላመመ ልቅ ሳብሳብ አርግኝ ነይ ራሳችን አለ ምርሻት እንኳን እቺ ኖረተኛ አለ ያባትሽንስ ሞት ረስተሽ ይላል እናንተ ልጅ ተሳብሪኝ ነው ያላማችሁ ስለ አባቴ ሞት አታንሱ ብዬ ስንቴ ነው ነግራችሁ አረናትሽ አላበርኩም ለማለት ነው አቦን ማበዳም ነው ይዱ ነው አሪኒ ቆንጆ ተረጋጊ 30 ያው ነው በመክንያት ነው እሺ ያው እና ዝም ብለሽ ልትሄጂ ነው እንዴ? አና እንድትወልፍ ፈልጋ ነበር? ነበር። ስንቴ ነው መናገር ቢቢ? ሊሊ መታለች። ማን አድሞ ሊሊ? ቢቢ እሺስም ሲጠራ በቃ ሁሉ ነገር ነው የሚቆመው። ፔሪድ ይመጣል ማለት ነው። ስንተኛ ፔሪድ? ለዚህ ቀን እንድስቀል ስንት ከፍለኛለህ? ቀልዴ ካላሰቀሽ ወደ ቁም ነገር ይልግባ። ቁም ነገሩ ለዛሬ አላሰቀኝም አልኩኩ። ባለፈው አብራቹ ያየዋት ጅክ እንዴት እንደተመቸችኝ አጠይቂ ማን ሰላም ናት ሚላት ስሞን አላስተውሰውም እንደውም ባለፈው አንቺ የሆነ ሳቢ ፈልጋለሁ ብለሽኝ መኪና ውስጥ ተገናኝተን ይያለ ራቅ ብላ ቆማ የነበረችው ወይ ታሪም ችግራለሁ አስተውቀሃለሁ ግን ካንተ የሚተበቀው መወረድ ብቻ ነው እስክስታ ነው ወይ እኔ አፍታም ቀልድ አይፈጅም ሲባል ነው ማቀው ለካ ቀልድ ማታቆ አይ አንቺ ደግሞ እቺ ሽጣጣ ነው ዝም ብለን ተቀመጥን እኮ አሽ ተመጣለች አድሪት ሻ አንቺ በሰላም ነው ማታ እንደዛ ለነብለ ተጣፋሽ ስትታዩ ግን በመጥፋት ተጨነቃችሁ አመስሉ የምር በጣም ነበር ያሳሰብሽኝ ድንገት ሆኖ ከልጁ ጋር ክለብ ውስጥ እየተሰወርሽ ግን ተመቻቻችሁ ይብግን ቀባት ነው መስላ ቀላል ተመቻቻችሁ እንዴ አቺ እሁን ነው ከታምተሽ ነው ብቻ ከሰውየው ሰርቄ ነው እንዳቲ ይልቅ እናንተም ይሄን ቢዝነስ ብትቀላቀሉት ምን ይመስላችኋል አንቺ ቆይ እንዴት ብታፈጁ ነው እንደዚህ ጥባርገሽ የመጣሽው ቤት ወሰደኝና ወይን ልጋብዝሽ አለኝ ከዛ ዞር ሲል ኪኒኔን ጨምራ ያዞርኩበታ አሪፍ ቢዝነስ ይመስላል ግን እዛ ክለብ ደግሞ ምን አንችልም እናንተ ሰዎች አብዳችኋል እንዴ ግላችንን መሸጣችን ሳይቀር ጭራሽ ሌባ ምን ነው ይያላችሁ ታይ እንጂ የሰባል መስረቅ ሌብነት አይደለም ያለሽ ማን ነው እንደውም ሳንነካ ምንም ሳንነካካ ያገኘናትን ይዘን ላጥ ማለት ነው እንጂ ቆይ ብን ያዝስ ሲመስለኝ ሰውየው ሚስተናል ልጆች አሉት ያንን ቤት የተከራየው ከክለብና ከኮሌጅ ያመጣች ኮችን ሊያጫውትበት ነው አንቺ እንዴት አወቅሽ ዋሊቱን ስፈትሽ የሰርግ ፎቶና ከልጆች ጋር አንድ ላይ ተነሳውን ፎቶ አይቻለሁ ስለዚህ ሰውየው መክሰስ አይችልም ማለት ነው ግን በድርጅት ሊያስደበድበን ይችላል እንዳልሹ ክለብ መቀየር ይኖርብናል ታሪም ይችላል ደሞ ወደ ሰዎች ላለ ክለብ እንቀያይረዋለን አስባችሁታል ይሄን ቢዝነስ እንግዲህ ሶስታችን ባንድ ቀርሶ ብንሰራ ምን ያህል ብር እንደምናገኝ ግን እኮ ስራው ሪስክ አለው ኦኬ ይሄን ስራ እኔና ሚላት እንሰራዋለን አንቺ ግን ግዴታ መስራት ስላለብሽ ለሚላት የመጣውን ስራ ላንቺ ሰጥሻለሁ ምንድነው ስራው አንድ ብር መጣያ ጣሉ ሹገር ዳዲ ያለ አይኑን ጥሎበታ ምን ጭራሽ ከሽማግሌ ጋር እኔ በፍጹም ይሄንን ማድረግ አልችልም ስሪ ተባልሽውን ተሰራያለሽ ዘና ብለሽ ትበያለሽ ተጫለሽ ሱስሽን ታጠናክራለሽ አለበለዚያ ግን ሰው በሰራው ቁጭ መብላት አይቻለም ታሳፍራላችሁ ይሄንን ነው ስራ ብላችሁ የምትጠሩት እና ሹገርሽ መቼ ነው የምትጣጣው ታዲያ እንዴ ባንዴ ተጣጣባል እንዴ የሆላንድ ላም ትታረዳለች ቅስ እየተባለች ነው የምትታለባ እና
እማዬ ናፈቀች። አይና ፈር ቢጤነሽ መሰለኝ። በነገራችሁ ላይ ቢቢ አሪፍ የቤት ነው የምታውሉ መጋፍል ያስቀመጥኩ እና መመስከን አይገባኝም እንዴ? በሚገባ እንጂ። ለማንኛውም በቂ ብር ስላልያዝኩኝ በአካውንት ላይ ይገባል። ና ብቻችንን ተይኝ እያልከኝ ነው? ለአራዳ ልጅ ጫፍ ማስያዝ በቂ ነው። እናታሽ ማክሊ ኦኬ ብቻችን ተው። ያጠባው ጊዜ ገና ነው። ተጫዋች ድሮም ይሄን ስራ መስራት አልፈልግም እያልኳችሁ እናንተ ናችሁ ልካችሁ ሰውየው ጋር ያስደበደባችሁ። በዛ ቢላዋማ ወርብሮ ቢወጋይ ኑሮ ይሄኔ ሞቴ ተገላግላችሁ ነበር። ምን ቢላ ወርብሮብሻል? ይሄማ መልስ ምን ያስፈልጋል? አረ ይቅርባችሁ እንዴ! አይታችሁ ሸለን ሰውየውን ሁለት በርሜል እኮ ነው የሚያክለው። እንደዚህ እንደምታስቂ ባቅ ኖሮ ሁሌ በእናትሽ ተፈንከተሽ መጪ ደስ ይለኝ ነበር። እኔ ከዚህ በኋላ ይቅርታ አድርጉልኝና ይሄን ስራ በፍጹም አልሰራም አልፈልግም በቃ። ቆይ መዳኒቱን አልሰጠሽውም እንዴ? ለሰከንድ ካጠገቤ ሲለይ አይደል እንዴ የምሰጠው? እና ይሁን ምክሬት አፍጥሪም እንዴ? እኔማ መጠጥ ስለጠጣ መተኛቱ አይቀርም ብዬ ነበረ። ለካሱ አይኑን ጨፍኖ እያየኝ ነበር። በነገራችን ላይ የቲና ሼባ የመጨረሻ ነው። ባያቅሽም ስላንቺ ነግሬዋለሁ። ምን ብለሽ? ኧረ እባክሽ እንደው አሁን እንኳን ከኛ ጋር ተመሳሳይ። የምሬን ነው ማውራችሁ። አሁንስ እናቴን አፈቀችኝ የምር። እናት ደውይላት። አሁንም አንዴ ህይወቴ ተበላሽቷል። እንደዚህ ሆኜ እናቴ ብታይን ትታዘበኛለች፣ ታዝንብኛለች። አልችልም። እኛ ከነሱ በመወለዳችን አናዝንም? የሁላችንም ወላጅ የሚፈልገን አይመስልሽም እንዴ? አጠገባቸው እያለን ያልፈለጉን ከጠፋን በኋላ ቢፈልግም እንወጋለን። እና መሳል ጋብዛቸው። አረ ችግር የለውም፣ በሰጠን አብቃቅተን እንጠቀማለን። ይልቅ ማን ነበረ በቀደም ክለብ ውስጥ ያገኘነው? ኦ ኮርማ ሞኳን። እንት ኮርማ ሜላት ላይ ጆፌ ሳይ ላይ ቀረ። ቡዳ እኮ ነሽ። ይገርምሻል፣ እሱም እያለኝ ነበረ። ሞኳን እንት ማለት እኮ ለሀገሩ አርቲስቱላ ቢትስ የገዛ የሚሸልም ጀግና ነው። ለሱ ቢትስ መስጠት ማለት ማስቲካ ገዝቶ እንደመስጠት ቁጠሪው። እና ቢትስ ማስቲካውን ለማግኘት የግድ ፊልም መስራት አለባችሁ እያልከን ነው? አረ ለዛም ቢሆን ችግር የለውም፣ ብቻ ካሜራው ይገኝ እንጂ ታሪኩን ለመጻፍ እኛ እንኳን አይከብደንም። ከዛ ደግሞ በነፃም ቢሆን አንድ ሁለት ማስታወቂያ ትሰሩና በቃ አለቀ። እናንተ እኮ ጉደኞች ናቸው። አረ ሙደኞችም ጭምር እንዴ። እና ቾኮል እችን የመሰለች ቾኮሌት አጣጥሞ ሳይጨርስ ሜዳ ላይ ቀረ እያላችሁ ይላል? አረ ለሱ አታስብ፣ ሌላ ቆንጆ ቸኮሌት ተዘጋጅታለች። አሁን ሂሳቡ በትክክል መጥቷል። ይህ ምቀባስ ያምራል እንዴ? አንቺ አለባብሽ እንዴ? ባንዴ ሜካፕ ልጨርስ እና አለባብሳለሁ። በነገራችን ላይ ጋይስ፣ አሁን ኪሳችን ሞላ እያለ ስለሆነ ሙሉ ግቢ መከራ ይዛል። ይሄ ለኛ ነሰና ነው። ምን አስጨነቀሽ አንቺ አካፊ? ይልቅ በጣም ቆንጆ ሁኚ። የምንሄደው ተራ ሰው ጋር አይደለም፣ ብር እንደ አፈር የሚበትን ቱጃር ጋር ነው። እኔ ግን ቢቀርብኝ ደስ ይለኝ ነበር። ውይ አይቀርም ሰላምዬ፣ ሰውየው በጣም ቀጠሮ አክባሪ ነው። ቆይ አንቺ ችግርሽ ምንድን ነው? ሌላ የተሻለ ህይወት እየፈለግን አይደል እንዴ? ቆይ እሺ፣ ባንክ ያለን ገንዘብ አይበቃንም? ለምን በሱ የሆነ ነገር ከፍተን አንሰራ? ውይ እውነቷን እኮ ነው፣ ምን እንክፈት
لمن صوص سبيكر قستان زارا مدانيت عن نشط منو نشالتينا اهونكو كزارا مدانيتنا كايتو زارا مدانيت بسطال سلازي لمن ليلا نغير انكفت ان انت جوشك ماشي نو بني مقلد متقوموت انت نوش ني قلب ني جمرشو كزي سرا بلاي مياواطا سرا نورو نو دزا متيو لمانيو من لواسنا اهون ودا بيبياتشن غا اني انا انت دمو ودا سيراشن انوشن تو هل تريد ان تكون هناك كلهم سوسي تايقاي اباتي موتو على نبر ملاچو مكنياتو ما انت لني باقوم موتال هذه جنتي جمرو ناتين ستا سقايات لما عند قر اند اباتي هيتشالاق بزا نبر هلا كل مين غاشي يالقدكوت غير انت من ادرك اباكش بقاش لجي لمن لمن رمي بقاين غدن سو ليش مالنجي كغزا ديجكا كغزا يلجي ميستكا انزا بفكر وندم غاشي يالكوين كادكوت اميستو كان نبر يا غزا الغولاي هنيتا ياته بقاش يالكوشكو اي بقاني بقاش استبلني انت راس مجمر ما تجي بقانا نو ወንድሜ አንተ እንግዳት መቋቋም አቅቶ ትራሱን ሲያጠፋው እሷው ነበርኩኝ ከተሰቀለበት አውርጂ ደረቱን እየተንጂ ነበር የትንብት ደብዳቤውን ያነበብኩት ያኔ ነው ወንድሜ ጋር አንተን የሚቀበርኩ አውቃለሁ በድየሻለሁ ልጄ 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 ነው ያልከው ለሙኒ እንቃል ለመጥራት ሞራሉን ከይታ ገኘ ባክ ቢገባ አጓደኞች ጋር ሳይሆን ያደርከው ተገዛ ልጅ ጋር ነው ሽተኛው በቃ ሻልኩሽ እኮ በቃ ሻልኩሽ ለምን አተሰሚኝ ለምን አሰሚኝ እያሳመምሽኝ ነው እናት ሁሉ ግዴን ግልፍታ ምን አንተ እንዳንተ አይነት ሰው ባለውኩ ያለች ለይት ከቀን ነበር አልጓደኝ ትክታ ተጠቅሶ ይህ የኔ ብቻ ሳይሆን የብዙዎቻችን ታሪክ ነው። ማንንም ልጅ አባቱን ወይም እናቱን አይቶ ነው የሚያድገው። እኛ ግን ተወለድን እንጂ ወላጅ አልነበረንም። ገሚሱ በራሱ ሥራ እንደኔ አይነት አባት ደሞ እኛ መሰሎችን ሲያሳድር ለኛ ጊዜ አልነበራቸው በርግጥ እኛም ጋር ጉድለት አለ ከነሱ ብንወጣም እነሱ መከተል አልነበረብንም ምክንያቱም እነሱ በመከተል ያገኘነው አንድ ነገር ቢኖር ውድቀት ብቻ ነው አሁን ሁሉ መዘራውን አጅዷል እኛም ጭምር ገበሬ ለዘንድሮ መሬቱ ፍሬ ካላፈራለት ተስፋ ሳይቆርጥ እንደገና ለቀርሞ ይዘራል ምናልባት ያን የዘራው ዘር ፍሬ ያፈራና ያምና ልፋቱ ይደርሰዋል ከዚህ ሁሉ ስቃይ በኋላ እኔና ጓደኞቼ የሚወሰነው ይሄንን ነው የትላንቱ ስተታችንን ረስተን ለነገው ፍሬያችን ዛሬ ላይ አዲስ ተስፋ ለመዝራት ሶስታችንም ወደ ቤተሰቦቻችን ተመልሰን ይቅርታ ጠይቀን ህይወትን እንደገና አብለን ለመጀመር ወሰነናል ዛሬ ትላንት እንዳልሆነ ሁሉ ነገም ሌላ አዲስ ቀን ይዞ ይመጣል።